ውዝግብ የሀገሬን ታሪክ እንደ ቋንጣ ዝልዝል አሻግሬ እያየሁ በረጢቡ ሥጋ የቆመውን ኮርማ በምስለት ስስለው መጠን እየሰፈርኩ መጠን አወጣለሁ። ዳለቻ ከሶራ ቀለም እመርጣለሁ። ምን ሰላቢ ላሰው ምን አይን ለከፈው እንቁላል በግብር በገፍ ተሰብስቦ ሕንፃ ሲቆረቁር እንደ ቡኮ ቀርቦ ወተት ተገድቦ ለመዋኛ ተርፎ እንጀራው ለምቾት መሬት ተነጥፎ ወርቅን እንደ ሳንቲም ለንግድ ያወረደ ያ ዘመን የት ሄደ? የት ሄደ ያ ዘመን ፍሰስ ተፋሰሱ ምን ቀን ቢጥለው ነው ሀበሻ መራቡ ርቆት የለት ጉርሱ ከሚል ሐሳብ ወድቆ በሚደማኝ እምባ በድሜን አርሼ ከዘመን ቁዘማ ለአፍታ ተመልሼ አለመታደሌን ሳስብ ቋንጣው እየራቀ በዘመናት ፀሐይ ክው ብሎ ደረቀ። ወይ ጉሩንዶ ሳላይ ቢላዬ ሳይፋጭ አሊያ ተፈርፍሮ ጥርሴ ቋንጣ ሳይነጭ የበይ ተመልካች መሆን በራስ አገር ክብርና ሞገስ በሀፍረት ሲነከር እንኳን በሰው ቀዬ እንኳን በሰው መንደር ጥሬ ያሰፍራል ጥራጊ ፍለጋ ነፍስን ሽጦ ማደር።